ኑና ወደ ዕረፍቴ ግቡ። ሕዝቤን ከሃይማኖት በረሃ እያወጣሁት ነው። መልእክቱን የተቀበለችው ሲስተር ክሌር እንደ አውሮፓውያን አቆጣጠር ኦክቶበር 19 ቀን 2015 ዓ.ም። ትርጉምና ንባብ ዘኤንዴስ ሚኒስትሪስ። ክሌር እንዲህ በማለት ጀመረች። በጌታ ልብ የምትኖሩ ሁሉ ጌታ ይባርካችሁ። የዛሬውን የጸሎት ጊዜ በጌታ አስደሳች መገኘት ነው የጀመርነው። ወደ እርሱ ዕረፍት ስለመግባት የሚደንቅ ትምህርት ሰጥቶናል። እጅግ ቆንጆ የሆነ ትምህርት ነው። እያመለኩት በነበርኩበት ጊዜ ጌታ ይዞኝ በአምልኮ መዝሙሮች ስንወዛወዝ ተመለከትኩኝ። ከዚያም የሚገርም ሰላም ውስጥ ገባሁ። ይህም ከከባድ መንቀዥቀዥ ወጥቼ ፍጹም ወደሆነ መረጋጋት የገባው ነው የመሰለኝ። የነበርኩበትን ቦታ ያለውበትን መረጋጋት በትክክል የሚገልጽ ነበር። የቆምኩበት የሚያንጸባርቅ መስታወት የሚመስል የማይንቀሳቀስ ሐይቅ አጠገብ ይመስለኛል። አለመንቀሳቀሱ እጅግ ያምራል። በልቤ ውስጥ የገባው ይህ የሰላም ስሜት ነበር። በእርሱ ትክክለኛ ዕረፍት ውስጥ ነበርኩ። ጌታ ሆይ፣ የወሰድከኝ ቦታ እንደ መስታወት የሚያንጸባርቅ ሐይቅ ያለበት የማይንቀሳቀስና የተረጋጋ በጣም የሚያምርና ሰላማዊ የሆነ ቦታ ነው። አመሰግናለሁ። የሚገርም ነው። የተለየ ስሜት ተሰማኝ። ይህ ዕረፍት ይባላል። ወደ ዕረፍት መግባት። ይህ ቦታ ሙሉ ለሙሉ ራስን አሳልፎ የሚሰጥበት ቦታ ነው። ትኩረታችሁን ሁሉ በእኔ ላይ ታደርጉና እናንተ ደግሞ ትደበዝዛላችሁ። የእኔ ፍቅር፣ እዚህ ቦታ መገኘት እጅግ ውብ ሲሆን ለመታደሳችሁም በጣም አስፈላጊ ነው። ኢየሱስ፣ ለእኔ ጣፋጭ፣ ሩህሩህና ቀና ነህ። ለአንተ የምገባ አይመስለኝም። አይ አይደለም፣ የኔ ውድ፣ ስለ ራስሽ ምንም ነገር መወሰን የለብሽም። እንዳውም ራስሽን በፍቅር ወደ ተሞሉት እጆቼ ውስጥ አድርገሽ ራስሽን እርሺው። ትክክለኛው ዕረፍት ይህ ነው። በእርግጥም እንደዛ ለማድረግ የምታስችልበት መንገድ አለህ። ይህ የእኔ ፍጹም ደስታ ነው። ጌታ፣ ዛሬ ስለምን መነጋገር ትፈልጋለህ? ስለዚህ ብቻ። ሙሽሮቼ፣ አንዳንዶቻችሁ ወደ ዕረፍቴ ለመግባት በጣም እየሞከራችሁ ነው። አንዳንዶቻችሁ ለመግባት እየገፋችሁ ነው። እንዲህ ልበላችሁ፣ እያደረጋችሁ ያላችሁትን ማድረግ ያለባችሁ በተቃራኒው ነው። እኔን ለመገናኘት የምታደርጉትን ሙከራ እንደማከብር እየጠበቃችሁ ልባችን አንድ ወደሚሆንበት ምስጢራዊ ወደ ሆነው ቦታ ነው። በዓለም ብዙዎች ስኬትን ለማግኘት በኃይል ይታገላሉ። በእኔ መንፈሳዊ ዓለም ግን ራስን አሳልፎ መስጠት እንጂ የማግኘት ጉዳይ አይደለም። ዓለም ቅድስናን ለማግኘት ይሞክራል፣ እናንተ ግን ለቅድስና ራሳችሁን አሳልፋችሁ መስጠት ነው ያለባችሁ። እናንተ መታገል ስታቆሙ እርሱ ይቆጣጠራችኋል። ይህንን እንዴት ነው የምናደርገው ብላችሁ ጠይቃችሁ፣ በአምልኮ ወደ እኔ ኑ። ከዚያም መዝሙሩ ከውስጣችሁን እንድትወጡ ያደርጋችኋል። ሁሉም ባይሆኑም ብዙዎቹ መዝሙሮች መጀመሪያ በመንግሥተ ሰማይ እንደተጻፉ ለመሆኑ ታውቃላችሁ። የሙዚቃውን መሳሪያ እንኳን የሚመርጡት መዝሙሩን የሚያዘጋጁት ዘማሪ መላእክት እንደሆኑስ? መሳሪያዎቹ በሰማይ ካሉት ድምጾች መካከል ናቸው። ከዛ ሩቅ ከሆነው ቦታ መጥተው እናንተን ከፍ ከፍ በማድረግ ሩቅ ወደ ሆነው ቤታችሁ ከእነርሱ ጋር ይወስዷችኋል። ይህን ያህል ቀላል ነው። በእውነት የተቀቡት ዘማሪዎች የሙዚቃቸው
ምንጭና ከቅባቱ ጋር ያላቸው ትብብር በጣም አስፈላጊ እንደሆነ በአግባቡ ያውቁታል። ሁሉም ነገር ከቅባቱ ጋር የተጣበቀ እንደሆነ ያውቃሉ። እነዚህን ጣዕመ ዜማዎችና ቃላቶች ወደ ተጎዳና ከቆሻሻው አንስቶ ወደ ከፍታ ሊያወጣውና ሊለውጠው ወደሚፈልገው ዓለም እንዲደርስ የሚያደርግ የሚፈስ ጥልቅ የሆነ ወንዝ በውስጣቸው አለ። ዘማሪያን የኔ ምርጦች ናቸው፣ ምክንያቱም ሙሽሮቼ እኔን እንዲቀበሉ ስለሚያዘጋጇቸው ነው። አዎ ክሌር፣ ምን እንደምታስብ ያውቃለሁ። ግን እኔ እኮ ምንም አላልኩም። ግን እኮ ተናግረሻል። በመንግስተ ሰማይ ሐሳብሽ በተለይም ማጉረምረምሽና ባልተረዳሽ ጊዜ እጅግ ከፍ ብሎ እንደሚሰማ አታውቂም? አሁን የሆነው እንደዚህ ነው። እሺ ጌታ፣ አንተ አምላክ ስለሆንክ ከሌሎች የበለጠ ምርጥ ሊኖር አይገባም። ዘማሪያን ያልሆኑትስ ሌሎቹ? ሁላችሁም ምርጦቼ ናችሁ። የተናገርኩትን እንደገና ግልጽ ላድርገው። አየሽ፣ የሰው ማንነቴ የማወቅ ፍላጎትሽን ለማርካት እንዴት እንደሚፈልግ። ምርጡ ስጦታዬ መዝሙር ነው፣ ምክንያቱም ሙሽራዬን ከእርሷ እውቅና ውጪ ወደ ልቤ ውስጥ ስለሚያስገባት ነው። ከራሷ ጥልቅ ይሰማታል። ነፍሷ ማለትም አብረን የምንኖርበት ቦታ ከሰማይ የሚላከውን የተቀባ መዝሙር ሲሰማ በደስታ ይዘላል። ምክንያቱም እነዚህ ድምጾች ከትውልድ ቦታዋና በፍቅር ከተሞላው ልቤ የመጡ ስለሆኑ ነው። ጌታ፣ ለአሁኑ እንደምንም አመለጥክ። ከጎበዞቹ ተምሬ ነው ክሌር። ድንቅ። እሺ፣ ትንሽ ተዝናንተናል። አሁን ደግሞ እንቀጥል። እውነት ነው የኔ ውድ፣ ሙዚቃ ነፍስን የሚያጓጓና ቀጥታ ወደ እጄ እንድትመጣ የሚጋብዛት መስህብ አለው። ዘሚሽን በሚለው ፊልም ላይ ቄሱ ዋሽንት እየተጫወተ ጠላት የሆኑትን የአገሩን ተወላጆች ለማወቅ ፍላጎት ፈጥሮባቸው ወደ እሱ እንደጠራቸው ትዕይንት እንደማለት ነው። ያ ፊልም መጥፎ ቦታ ላይ እስከሚደርስ ድረስ የሰማይ ተምሳሌት ሆኖልኝ ነበር። ያ መዝሙር በመንግስተ ሰማይ ተጽፎ ለአቀናባሪው ተሰጥቶት እንደነበር ታውቂ ነበር? አቀናባሪው ግን በዓለም አይደል እንዴ? ምንም ይሁን መሰረቱ ከየት እንደሆነ ሳያውቁ የእኔን መዝሙሮች እሰጣችኋለሁ። ዋናው ሐሳብ መዝሙሩ ለሰዎች እንዲደርስ ማድረግ ነው። ግን እኮ ሰይጣንም ሙዚቃዎችን ይሰጣል ማለትሽ ነው? አዎ፣ በደንብ ይሰጣል። ነገር ግን የእርሱ ሙዚቃዎች ከብጥብጥና ከኃጢአት ስለሚመነጩ ለሌላ ብጥብጥና ኃጢአት ይጋብዛሉ። ሙዚቃውን ሊሰሙ ከሚችሉ ነፍሶች ጋር ለመነጋገር ስፈልግ በዓለም ላሉት ሙዚቀኞች የሚያነሳሳውን ሙዚቃ ሰጣቸዋለሁ። ባለፈው አትክልት ቤት ስትገቢ በመደነቅ ያስቆመሽ ሙዚቃ አይነት ማለት ነው። ፍቅር የማይዳከም ርዕስ ነው። እናም በትንሹ ቢስተካከል ትርጉሙ ከዓለማዊነት ወደ ቅዱስነት ተቀይሮ ለሙሽራዬ ሊሆን ይችላል። በእርግጥም ልቤን የሚያላውሱ ጥቂት ሙዚቃዎች አጋጥመውኛል። ለምሳሌ ሌት ኢት ቢ ሚ የሚለው ኢቨርሊ ብራዘርስ በ50ዎቹ ወይም 60ዎቹ የተጫወቱትን ዘፈን ብንወስድ ግጥሙ እንዲህ ይላል። አንተን ያገኘሁበትን ቀን ባረኩት፣ ከአንተ ጋር መቆየት እፈልጋለሁ። እናም እኔ እንደሆን እለምንሃለሁ፣ መንግሥተ ሰማያትን ከእኔ አትውሰድብኝ። እናም አሁንም ለዘላለም አንተ የምትጣበቀው ከአንድ ሰው ጋር ቢሆን
እኔ ያንን ሰው ልሆን። ካንተ ጋር በተገናኘው ቁጥር ፍቅርን፣ የተሟላ ፍቅርን አገኛለሁ። ያላንተ ፍቅር ህይወት ምን ትርጉም አላት? ግጥሙ ይህ ነው። ጣዕመ ዜማው ደግሞ የሚያምርና ከዚህ ዓለም ውጪ የሆነ ነው። ያንን መዝሙር ለእኔ ስትዘምሪልኝ እንዴት ደስ ይለኛል መሰለሽ? ነገር ግን እናንተ ኃጢአትን በመስራት ስለተጠመዳችሁ ልቤ ሲመታ አትሰሙትም። ጊዜያችሁን ለእኔ በመዘመር ስትጠቀሙ ከልቤ ደስ ይለኛል። በሁለቱም አቅጣጫ እንደሚሰራ ታውቂያለሽ? ለእኔ ስትዘምሩልኝ እኔ ወደ እናንተ ቀርባለሁ፣ እናንተም ወደ እኔ ትቀርባላችሁ። ስለዚህም እንሳሳባለን። ይህ በመንግሥተ ሰማይ ስትመጡ በአግባቡ የምትረዱት ምስጢር ይሆናል። የዚህ ትምህርት ዋናው ሐሳብ ነገሮችን ሁሉ በመተውና ራስን በመልቀቅ ወደ እረፍቴ ስለመግባት ነው። ዛሬ ድምጼን ከሰማችሁ ልባችሁን እንደ አመፀኞቹ እንዳታደነድኑ። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? 40 ዓመትም የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉ እነርሱ አይደሉምን? ካልታዘዙትም በቀር ወደ እረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን። እናም በተጓዳኝ ሕዝቦቼን ከሃይማኖት በረሃና ከሰው ሰራሽ ሕጎች እንዲወጡ እያደረግኩ ነው። አንዳንዶች በዚህ ትምህርት ላይ ልባቸውን እያደነደኑ ነው። ይህም ደህንነታቸውንና ለመቆጣጠር ያላቸውን ስሜት ስጋት ላይ ጥሎታል። እናም በእውነቱ ከሆነ የሚመራው መንፈስ እንደ ኤልዛቤል መንፈስ ወይም እባብ የአመፃ መንፈስ ሲሆን፣ ይህም መንፈስ የምልካቸውን ነቢያቶች ሁሉ የሚቃወም መንፈስ ነው። ስለዚህ ይህንን ክፉ መንፈስ የሚሰሙና ከኔ ጋር የቅርብ ግንኙነት እንዲፈጥሩ የጠራኋቸውን ጥሪ በመቃወም ልባቸውን የሚያደነድኑ ፍሬ በማይገኝበት ደረቅ የሕግ መጻሕፍትና የእምነት በረሃ ምክንያት ይጠወልጋሉ። ሁልጊዜ ይፈልጋሉ፣ ሁልጊዜ ይማራሉ፣ ነገር ግን ወደ እውነት ሊመጡ አይችሉም። ልክ ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እነዚህ ደግሞ እውነትን ይቃወማሉ። ነገር ግን ክፉ ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርከበትና በተረዳህበት ነገር ጸንተህ ኑር። ከማን እንደተማርከው ታውቃለህና ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ሁለተኛ ጢሞቴዎስ 3 ከቁጥር 13 እስከ 17 ሙሽራዬ ወደ ጌታዋ ደስታ ስትገባ ወደ እረፍቴ ትገባለች። እናም ለምን ትገባለች? ምክንያቱም ስላመነች ነው። ያለ እምነት እኔን ደስ ማሰኘት አይቻልም። ወደ እኔ የሚመጣ እኔ እንደሆንኩና ለሚፈልጉኝ ዋጋ እንደምሰጥ ያምን ዘንድ ያስፈልገዋል። ዕብራውያን 11 ቁጥር 6 የአምልኮት መልክ አላቸው፣ ነገር ግን አነቃቂ ከሆነው ክብርና በመገኘቴ ከሚመነጨው መታደስ የሚመጣውን ኃይሌን ግን ክደዋል።
ይህ ቃል ከኔ ጋር የጠለቀ ህብረት ማድረግ የተገባላችሁ የፍቅሬ ምልክት ነው። በጎቼ ድምጼን ይሰማሉ እናም ሌላውን አይከተሉም። ስለዚህ ዛሬ ድምጼን ብትሰሙ ልባችሁን አታደንድኑ። ለኔ ተገዙ። ጥረታችሁን ትታችሁ ወደ እኔ የፍቅር እጆች ነው እናም ወደ ዕረፍቴ ግቡ። ይህንን መልእክት ወደ ልባችሁ ላደረጋችሁ ሁሉ የድሮውን ትታችሁ አዲስ የሆነውን የፍቅሬን ወይን እንድትይዙ በአዲስ ቅባት እጎበኛችኋለሁ። የልቤ ውዶች ወደ እኔ ኑ፣ ወደዚህ ኑና በእጄ ውስጥ ረፉ። ኢየሱስ በንስሐ ወደ እርሱ እንድትቀርቡ ይጠራችኋል። ንስሐ ለመግባትም የሚቀጥለውን ጸሎት እንድትጸልዩ ያበረታታችኋል። ጌታ ሆይ፣ እኔ ደጋግሜ ኃጢአትን ሰርቻለሁ። እኔ ላንተ የምገባ አይደለሁም። ለዚህም ይቅርታ እንድታደርግልኝ እለምንሃለሁ። ራስ ወዳድነትና እብሪት ስለተሞላው ሕይወቴ ንስሐ ገባለሁ። ይቅር በለኝ፣ በደምህ አጥብህ አንጻኝ፣ ውስጤ ካለው ክፉ ነጻ አውጣኝ። ያንተን መልክ የሚመስለውን አዲሱን ሰው ለመሆን እንደገና መወለድ እፈልጋለሁ። ስለዚህም ያለምንም ቅድመ ሁኔታ ሕይወቴን ላንተ አሳልፌ እሰጣለሁ። ተቀበለኝ፣ አድነኝ፣ ደግሞ ምራኝ። ከዚህ ጸሎት በተጨማሪ እኔ ያስተማርኩትን የአባታችን ሆይ ጸሎት ጸልዩ ይላል። አዳዲስ ቪዲዮዎች ሲወጡ የማስታወቂያ መልእክት እንዲደርሶ ሰብስክራይብን ይጫኑ።